مچيم جيزي غنزب نايم ميلون عبابال سمتا چون دم تاوكور غطانيوش نايم يه با عالما كفت رجا يه ترغا غط هونتنو جيزي واغا يالو حابتنو يم ماي ملس حابتنو نگر گل منم بم ماي تاك مونا گروش لاي جيزي بما واكل ولا چنو تاتا يا گوش نايم اتاوكو تچولو هونا نگر گل ود جيزي اچون يمي بلونا ودوهالاي مي گوتو تواجو اندان انگس کاسوش ويم لمادوش اللو سلزي راسا چون ودفيت لما الرامد جيزين انديت بتشعل من قرلت تكام بتشعل له يمي لون تأيكو بزي فيديو جيزيات شون يمي ساركونا يهيو تات شون ادغت ودو حالا يمي قوتتو سابات نگرو چن نال عورا چون كوي نزي لب بما تلوات شو نگر بل جيزيات شون بتعام يمي اسلوبا چون نگرو چ عندنيا بما حبرو يمي ديا لي كمتان بلا جيزي ما سالف اندامي تاوكو ما حبرو يمي ديا انيان كاليلوش كار يمي اكنا انيان يمي ازنانان እና ከዓለም ጋር እንድንዘምን የሚያደርገን መሳሪያ ነው። ነገር ግን ካልተነከከን ግዚያችንን የሚያበላሽ አደገኛ መሳሪያ ሆኖ እናገኛለን። የሃዲካ ኢንስታግራም ላይ ማሳለፍ ወይም ደግሞ በየግማሽ ሰዓቱ ፌስቡክን ቼክ ማድረግ አዲስ ክሎት ለመማር መጽሐፍ ለማንበብ ወይም በቀላሉ ዘና ለማለትና ራሳችንን ለመሙላት የምንጠቀምበትን ግዚያ ወስድብናል። እዚህ ላይ መሳሳት የሌለባችሁ ነገር ቢኖር ማህበራዊ ሚዲያ መጠቀምን ሙሉ በሙሉ እንድታቋርጡ እየመከርናችሁ አይደለም። ገደቦችን ስለማስቀመጥ የተወሰኑ ጊዜዎችን ስለመመደብና ከሁሉም በላይ ደግሞ እዚያ ላይ የምታሳልፉትን ጊዜ ማስታወስና ጊዜያችሁን በአግባቡ መጠቀም እንድትችሉ ለማድረግ ነው። ሁለተኛ እያንዳንዱን ውሳኔ ከመጠን በላይ ማሰብ። አንድ የግል ታሪክና ካፍላችሁ አንድ ሰው ነበር ይሰው ስለ እያንዳንዱ ነገር ከመጠን በላይ ከማሰቡ የተነሳ ለምሳ ምን መብላት እንዳለበት መወሰንም እንኳን ወይም ደግሞ ስራ ለመስራት ምን መስራት እንዳለበት እንኳን በእያንዳንዱ ጥቃቅን ዝርዝሮች ላይ በመጨነቅ ሰዓታትን አንዳንዴም ቀናትን ያሳልፍ ነበር። እናም ብዙ ጊዜ ያ ሁሉ ከመጠን በላይ ማሰብ ወደ ተሻለ ውሳኔ እንኳን አልወሰደውም። እንደውነቱ ከሆነ ወደ አላስፈላጊ ጭንቀትና ጊዜ ማባከን ብቻ ነበር የመረው። እውነታው ይህ ነው። ሁሉንም ነገር መተንበይ አንችልም። ሁሉንም ነገር መቆጣጠር አንችልም። እርግጥ ነው ጥንቃቄ የተሞላበት ውሳኔን ማድረግ በጣም አስፈላጊ ነው። ነገር ግን በአስተሳሰብና አብዝቶ በማሰብ መካከል ትልቅ ልዩነት መኖሩን ማወቅ በጣም አስፈላጊ ነው። ስለዚህ ከላይ እንዳለው ሰው ሆናችሁና ራሳችሁን ከመጠን በላይ በማሰብ የምታስጨንቁ ከሆነ ይህንን አስተውሱ። ውሳኔ መወሰን አንድ ክህሎት ነው። እናም ልክ እንደሌላው ክህሎት ከተግባር ጋር ሲሆን የተሻለ ይሆናል። የሆነ ውሳኔ ለመወሰን ስታስቡ በትንንሽ ውሳኔዎች ጀምሩ። እናም ወደ ላይ ከፍ ያላችሁ ትሄዳላችሁ። ለመነፍሳችሁን የበለጠ አመኑ። ከሁሉም በላይ እያንዳንዱ ውሳኔ የህይወት ወይም የሞት ጉዳይ አለመሆኑን አስታውሱ። በቆራጥነት ባለመወሰን የምናሳልፈው ጊዜ እንደባከነ ይቆጠራል። ስለዚህ ከመጠን በላይ ማሰብን አቁሙና አሁኑኑ ማድረግ የሚገባችሁ ነገር አድርጉ። መረጃዎችን ሰብስቡ። የውሳኔዎችን ጥቅምና ጉዳት ለዩ። ወስኑ። ውሳኔ ደግሞ ሁሉ ጊዜ ትክክል ላይሆን ይችላል። ሆኖም ግን ካለመወሰን መወሰን የተሻለ ነው። ሶስተኛው ጊዜን የሚያባክንባችሁ ነገር አስፈላጊ ተግባራትን ማዘግየት ነው። ብዙ ሰዎች አስፈላጊ ስራዎችን ወይም ወሳኝ የሥራ ፕሮጀክቶችን ለቀናት አልፎም ለሳምንታት ለማዘግየት ሁሉ ጊዜ ሰበብ የሚፈልጉ ናቸው። አንድን አስፈላጊ ሥራ በወቅቱ መስራት የማትችሉና ለማዘግየት ሰበብ ፈላጊዎች ከሆናችሁ ጊዜ አባክናችኋል። ይህ በሥራ ቦታችሁ ላይ ብቻ ሳይሆን በህይወታችሁም እጅ ከፍተኛ ኪሳራ እየደረሰባችሁ እንደሆነ ልብ በሉ። አንድ ሰው በህይወት ውስጥ ወደፊት የሚራመደው እንደዚህ በማድረግ አይደለም። ይልቁንም የሰጠውን ስራ ጊዜውን ጠብቆ ሲያከናውንና ጊዜውንም በአግባቡ መጠቀም ሲችል ነው። እናም ጊዜ ማራዘምን ፊት ለፊት ለመጋፈጥ ወስኑ። ለዚህም የተለያዩ ቴክኒኮችን መጠቀም ጀምሩ። ባስፈላጊነታቸውና ባስቸኳይነታቸው መሰረት የተግባር ዝርዝሮችን አውጡና በዚያ መሰረት አከናውኑ። ስለነዚህ ቴክኒኮች ወደፊት በሰፊው እናቀርብላችኋለን። አራተኛ ራስን መንከባከብን ችላ ማለት። ራስን መንከባከብ ጊዜ ማባከን አይደለም፣ እንዲያውም በተቃራኒው ነው። ብዙ ጊዜ በእለት ተእለት ውጣውረድ ውስጥ በጣም ስለምንያዝና ቢዚ ስለምንሆን ራሳችንን መንከባከብን እንረሳለን። የበለጠ ለመስራት ስንል ድካማችንን እንገፋለን፣ ምግብ መብላትን እንዘላለን። ናም አንዳንድ ጊዜ በእንቅልፍ ላይ ብዙ እንጨክናለን። ይህ አካሄድ ግን ትክክል አይደለም። ወደ ዝለትና መሰልቸት ይመራል፣ ምርታማነትን ይቀንሳል። ናም የህይወትን
እድገት በጅጉ ሊያደናቅፍ ይችላል። ስለዚህም ማድረግ የሚኖርባችሁ ነገር ቢኖር ለራስ እንክብካቤ የሚውል ጊዜ በየቀኑ መመደብ ጀምሩ። ከመጠን በላይ የሆነ ነገር መሆን እንደሌለበት ለራሳችሁ ንገሩ። እንደ 10 ደቂቃ የጥሞና ጊዜ ወይም አጭር የእግር ጉዞ ያሉ ቀለል ያሉ ነገሮች አካላዊና አእምሯዊ ደህንነትን የሚያስጠብቁ ነገሮች ናቸው። ጤናማ ከሆናችሁ የበለጠ ውጤታማ ትሆናላችሁ። ስለዚህ የራሳችሁን እንክብካቤ ችላ በማለት ጊዜ ማባከናችሁን አቁሙ። እናም ጊዜያችሁን በሱ ላይ ማዋል ጀምሩ። አምስተኛ፣ ባለፈም ሆነ በወደፊት መታሰር። በሃርቫርድ ዩኒቨርሲቲ በተደረገ አንድ ጥናት መሰረት ሰዎች 47% የሚሆነው የሥራ ሰዓታቸውን የሚያሳልፉት ባሁኑ ጊዜ እያደረጉ ካሉት ነገሮች በማሰብ እንደሆነ ተመልክቷል። ይህ ማለት ያለፈውን በማሰብ ወይም ደግሞ ስለወደፊቱ ጊዜ በመጨነቅ ያሳለፍነው የቀናችን ግማሽ ያህል ነው ማለት ነው። በዚህም ያለፈውን ወይም የወደፊቱን በመኖር ያሁኑን ጊዜ እያጣን መሆኑን የሚያሳይ ነው። ሁል ጊዜ መረዳት የሚገባን ነገር ቢኖር ያለን ብቸኛ ጊዜ አሁን ብቻ እንደሆነ ነው። ያለፉትን ስህተቶች መጸጸት አይቀይራቸውም። ስለወደፊቱ መጨነቅም እነሱን አይተነብይም። ይህ የሚያደርገው ብቸኛ ነገር ቢኖር አሁን ያለንን ደስታና ምርታማነት እየነጠቀ እንደሆነ ብቻ ነው። ስለዚህም ይህንን ልብ በሉ። ካለፈው ተማሩ። ለወደፊታችሁ እቅድ አውጡ። አሁንን ግን በደንብ ኑሩ። የማሰብ ችሎታን ተለማመዱ። ቅጽበትን ተደሰቱ እና በተግባር ላይ አተኩሩ። ደግሞ በህይወት ውስጥ ወደፊት ለመራመድ ቁልፉ በእያንዳንዱ አፍታ ምርጡን ነገር በመጠቀም ላይ የተመሰረተ ነው። ስለዚህ በሆነው ወይም ሊሆን በሚችል ነገር ላይ ጊዜ ማባከን አቁሙና እየሆነ ባለው ላይ ጊዜ ማጥፋትን ጀምሩ። ስድስተኛ፣ ራስን ከሌሎች ጋር ማወዳደር። በአንድ ወቅት አንድ ሰው እንዲህ ይላል፣ ራሴን በንጽጽር አዙሪት ውስጥ አገኘሁት። የጓደኞችን ህይወት፣ ስራዎቻቸውን፣ ቤታቸውን፣ ግንኙነታቸውን ስመለከት የሆነ ህመም ይሰማኛል። በማህበራዊ ሚዲያ ስመለከት ሰዎች ፍጹም የሚመስሉ ህይወትን ሲመሩ አይቻለሁ። እናም የት ስህተት ሰርቼ እንደሆነ አስባለሁ። በጣም ራሴን ወቅሻለሁ። ሆኖም ግን የተማርኩት ነገር ይሄውና ይላል ይህ ሰው፣ ማወዳደር የደስታ ሌባ ነው። ፍጻሜ የሌለው ውድድር ነው። የመጨረሻ ማጠናቀቂያ መስመሩ የማይታይ ነው። ራሳችንን ባነጻጸርን ቁጥር በራሳችን ላይ ያለን የእድገት እርካታ ይቀንሳል። በተጨማሪም ብዙ ጊዜ ራሳችንን ከትዕይንት ጀርባ እንዳለው ድርጊት ከሌሎች የድምቀት እውነታ ጋር እናነጻጽራለን። በማህበራዊ ሚዲያ ላይም ሆነ በአካባቢያችን በመናያቸው ፍጹም የሚመስሉ ህይወቶች ውስጥ የሚደረጉ ትግሎችን፣ ውድቀቶችን፣ ጠንክሮ መስራትንና ሌሎች በጣም በርካታ ነገሮችን ለማየት እንኳን አንሞክርም። ስለዚህ ማድረግ ያለባችሁ ትልቁ ነገር ይህ ነው። በራሳችሁ ጉዞ ላይ አተኩሩ። ምንም ያህል ትንሽ እንኳን ቢሆን ስኬቶቻችሁን አክብሩ። ከውድቀቶቻችሁ ተማሩና ወደ እናንተ ስኬት እንደመረማመጃ ተጠቀሙባቸው። ሰባተኛ፣ ግልጽ ግቦችን አለማዘጋጀት። በህይወታችሁ ማወቅ ያለባችሁ በጣም አስፈላጊው ነገር ቢኖር ይህ ነው። ግልጽ የሆኑ ግቦች ከሌሉ፣ ለእድገት ጸር የሆኑ ወይም ደግሞ ለእድገት በማይረዱ ነገሮች ላይ ጊዜን በማጥፋት ያለ ዓላማ መንከራተት ይሆናል። ግብ የምናስቀምጥበት ምክንያት ግቦች አቅጣጫ ይሰጡናል። የት መሄድ እንደምንፈልግና እዚያ ለመድረስ እንዴት እንዳቀድን ፍኖተ ካርታ ያሳዩናል። ትኩረት እንድንሰጥ፣ እንድንነሳሳና ተጠያቂ እንድንሆንም ያደርጉናል። እያንዳንዱን የህይወት ዝርዝር ካርታ ማውጣት አይጠበቅባችሁም። ነገር ግን ምን ማግኘት እንደምትፈልጉ አጠቃላይ ሐሳብ ማለትም በሙያችሁ፣ በግንኙነታችሁ፣ በግል እድገታችሁ ወይም በጤናችሁ ዙሪያ ሁለንተናዊ ለውጥ ሊያመጣ ይችላል። ለእናንተ በጣም አስፈላጊ በሆነው ነገር ላይ ለማሰላሰል ትንሽ ጊዜ ውሰዱ። ተጨባጭ ሊደረስባቸው የሚችሉ ግቦችን አውጡ። እነሱን ወደ ትናንሽ ተግባራት ከፋፍሏቸውና በየቀኑ በእነርሱ ላይ ስሩ። አስታውሱ፣ ግቦቻችሁ በጊዜ ሂደት ቢለዋወጡ ምንም ችግር የለውም። ያ የህይወት ጉዞ አካል ነው። የምታደርጉትን ሁሉ ያለ ዓላማ በመንከራተት ጊዜያችሁን አታባክኑ። ዓላማ ይኑራችሁ፣ እቅድ አውጡ፣ እናም ለሱ ቁርጠኝነት ይኑራችሁ። በመጨረሻም ከነዚህ ነጥቦች ውስጥ በአንዱ፣ በተወሰኑት ወይም በሁሉም ነጥቦች ላይ ከተቸገራችሁ ብቻችሁን እንዳልሆናችሁ ወቁ። ነገር ግን አስታውሱ፣ እነዚህን ጊዜ አጥፊዎች እውቅና መስጠትና እንደ ችግር ማመን ወደ ለውጥ ለመሄድ የመጀመሪያው እርምጃ ነው። ዋናው ነገር እድገት ፍጽምናን ለማግኘት መጣር አይደለም። ነገር ግን እድገት ማለት በየቀኑ ጥቃቅንና የማይለዋወጡ ለውጦችን ማድረግ ነው። ከግቦችና ሴቶች ጋር በሚጣጣሙ እንቅስቃሴዎች ላይ ጊዜን ስለማዋል ነው። እነዚህን ልማዶች ማስታወስ ጀምሩ። በእነዚህ የጊዜ ወጥመዶች ውስጥ ወድቃችሁ ከሆነ ራሳችሁን ጠይቁ፣
በእውነት ጊዜን ማሳለፍ የምፈልገው በዚህ መንገድ ነው? ይህ በህይወቴ ውስጥ ወደፊት እንድራመድ እየረዳኝ ነው? ብላችሁ ከልባችሁ ጠይቁ። ደግሞም ልብ በሉ። ይህ ሂደት ነውና በአንድ ጀምበር አይከሰትም። ነገር ግን በንቃት በጥረትና በቁርጠኝነት እነዚህን ልምዶች መቀየር ትችላላችሁ። የተሻለ የጊዜ አጠቃቀም እያንዳንዱ ትንሽ እርምጃ የተሻለ እርካታ ወደ ሞላበት ህይወት የሚሄድ እርምጃ ነው። ሁልጊዜ ማስታወስ የሚገባችሁ ነገር ቢኖር ወደ ኋላ መመለስ የማንችለው አንድ ነገር ቢኖር ጊዜ ነው። ስለዚህ እንጠቀምበት። እኛን በማያገለግሉ ነገሮች ላይ ማባከን እናቆም እና በሚሰሩ ነገሮች ላይ ኢንቨስት ማድረግ እንጀምር። ቤንጃሚን ፍራንክሊን በአንድ ወቅት እንደተናገረው የጠፋው ጊዜ እንደገና አይገኝም። ስለዚህ የኛን ጊዜ በጥበብ እንጠቀምና በህይወት ውስጥ ወደፊት መሄዳችንን እንቀጥል። ሰላም።